ሌሎችን እንደ ሁሉን መጥራት ይችላል እንጂ ዋና ዋናዎቹ እና ብዙ ትዝታለን። ሌላው አሁን የለም አንድ ጀርባው ላይ የሚሸጥ ብለን ለጥፈንበት አንድ ሹፌራችን ሰርቪስ መኪና ሊያሽከረክር ጋቢና ይገባ አስቸግሮ ምን እንዳልነገራቸው ሮዛ ነበረች የኛ አለቃ የሮዛ እብዶች እያለ አስቸገረ የሮዛ እብዶች እያለ ሲያስቸግረን እንዴት እናገኘዋለንና አንድ ጊዜ የጀርመን ሬዲዮ ጣቢያ ላዳምጥ ያክል ገባ እነ በቀለ ክፍል እዛ ገባና ምን እናድርገን ሰው እያለ አሁን ተገኛልና የሚሸጥ የሚል ነው የጻፈ ጸጋዬ ደበሳ የኤሌክትሪክ ፕላስተር ኢንስሌቲንግ ቴፕ ከግርዳ ላይ ላጠና ጀርባው ላይ ለጠፈበት አሁን ሰርቪስተኛው እዚች ቦታ ላይ ያልሞተች ቦታ እዚች አለች እዚህ ላይ ተሰልፎ ይጠብቀዋል ቶሎ ሮጥና ወደ ካቢናው ሲገባ አንገባም ይሉታል ምን ነው ሲሉ የሚሸጥ ስለተባልክ እንዴት እንገባለን የሚሸጥ አንድ ያትስታል ሌላው ክፍሌ ጌትነት አለ አይ ካወራን እንግዲህ ትልቅ ትዝታ ስለሆነ መድረኩም ደስ ስላለኝ ክፍሌ ጌትነት አንድ ጊዜ መስክ ከተማ ውስጥ ለመውጣት የሰው ኃይል አጠረኝ እኔ ነበርኩ ዳይሬክተር አላ ስናስብ ስናስብ ክፍሌን እኮ ወደዚህ ብናመጣዋል ተነጋግርና መኮንን ነበር መኮንን ደቻሳ ነው አለቀው ሄድኩና መኮንን እንደው ይሄን ልጅ ብናሳትፈው አሁን ትንሿ ምትሰራለች እሱን ኦፕሬት እንዲያደርግና አድርገው አለ እሱም እየሳቀ ሸር መሆኑ ስለገባው እሺ አለና በቃል ተነጋገር ሮዛንም ያው መኮንንን አሳምነናል አሁን ክፍሌን ልናስወስደው ነው ምን ብለን ነው የምንወስደው መሰላችሁ ከናዝሬት አካባቢ ላይቭ ስርጭት ስላለን እዛ ጋር አንተ የሚክሰር ራንት አረግልናል ብለን ነው እኛ ግን ናዝሬት አይደለም የምንሄደው እዚሁ ከተማ ውስጥ የሰው ኃይል አጥሮን ነው እዚህ ፕሮጀክት ነበረ ፕሮግራም ስለነበር ፕሮግራም ቀረጻ ነው በኋላ ወሰን ነው ለምን አንሄድም ማለት ቆይ መጀመሪያ ሙከራ እናድርግ አንተ መጀመሪያ መሞከር ስላለብህ እንዴት እንደሆነ መሞከር አለብህ የዛን ጊዜ ለእውነት ነው የለፈው ይሄን ኬብል ወደዛ አርግ በቀላል ይሄን ወደዛ አርግ ይሄን ማይክ አስጠጋ ስንለው ልቡ አጠፋር ሁለተኛ ከእናንተ ጋር አልሄድም ይሄ ሁሉ ትሪካችሁ ገብቶኛል በኋላ መኮንን አንተ ተባባሪ ነበርክ ብሎ የወቀሰበት ትዝ ይለኛል በጣም አመሰግናለሁ አመሰግናለሁ አቶ ዘለበ ሻቱ ንኩሴ እንዴት ነው በስርጭት ስራ ላይ ነበረው አንዳንድ ገጠመኞች ካሉ መቼም እኔ አሁን የሚያስደስት የሚያስደስት ነገር ብነግራችሁ ነው የሚሻለው ማለት እኔም ለራሴ መጥፎ ሁኔታዎች ብዙ የሚያጋጥሙኝ ነበሩ አዲስ አበባ ከመጣሁ በኋላ ማለት ነው አንዱ መጀመሪያ እዚህ እንደገባሁ እንግዲህ እግዚአብሔር ይማረው አቶ ደምሰው የእድገት ኮሚቴ ነበር እና የኔና የሱ የሥራ ኃላፊነት በጣም ከፍና ዝቅ ያለ ነው እኔ ገና እዛ ትራንስሚሽን ፕሮዳክሽን ሬዲዮ ተፈትኘ ነው የገባው በእድገት ነው የመጣው ከአዲስ ከመቀሌ አሁን ሰላም ይበለኝ ሰላም አይበለኝ እኔ አላቅም ሊለኝም ፈልጌው አልነበረም ምክንያቱ የኔና የሱ ሰማይና መሬት ነው ለካ አሁንም እሱ በውስጡ የሆነ ነገር አስቀምጧል አይቶኛል ክፉ ሰው ነኝ በሱ እጅግ በጣም ክፉ ያለ የዋለ ያደረ ሲመጣ አንድ ጊዜ ፈልጋለሁ ንጉሴ ልኝ እሺ ብዬ ሄድኩኝ ቢሮ እንግዲህ ምን ሊለኝ ነው ብዬ ነው እና እስካሁን እግዚአብሔርን አስቀይሜዋለሁ
አንተን እጅግ በጣም መጥፎ ኩሩ ሰው አድርጌ ቆጥሮ ስለነበረ ሁኔታዎችን ሁሉ አጥንቼ የገባኝ ያክል ይቅርታ እንድታደርግልኝ ነው ብሎ በር ዘግቶ ነው። ምንድነው ያገናኘን? እኔ ምን አረከኝ? እኔስ ምን አጠፋው ስለው በምንም አይነት ተአምር በቃ እጅግ በጣም እግዚአብሔር ያስቀልኝ ያለውና እባክህ ለእግዚአብሔር ብለህ ይቅርታ ታርግልኛል። ይሄ አንድ በቃ ይሄ ይደርሳል ብዬ አልጠበቅኩት ነገር አቶ ደምሰው ይናገኘው። ከዛ በኋላ እንዴት በጣም ፍቅር ነን ያላሰብኩት ነገር የናጋጠመኝ። ሁለተኛ በስራ ምክንያት ባሌ ጎባ ሄድኩኝ። ባሌ ጎባ ምናልባት እዚህ ፈቃዱ መርጊያም ይኖራል አንዳንዶቹ ሌሎቹ የሉም። አሁን በቃ ብዙ ጠቅሳቸው በጣም ያሳዝናል። ለስራ ነበር መስሪያ ቤቱን የላከኝ። እዛ በነበረኝ ቆይታ መስሪያ ቤትን እጅግ አስመስግኘ እንዲያውም ከክልል አንድ መጥቶ ኦሮሚያን ያሸነፈ ነበር የተባልኩት በዛን ጊዜ። ፕሮዳክሽኑም ትራንስሚሽኑም ፕሮግራሙም ሁሉ አብረን እንሰራ ስለነበረ እዛ ሲሄድ በዛን ጊዜ ባለቤቴ ኮመተች 7 ዓመት ነበርና ከግሩፑ ከስራ የትም ቦታ ለውጣን ለካ ቶሎ ወደ መኝታ ቤቴ ነኝ የሚሄደው። አሁን አንዱ እዛ አልጋ የሚያከራየን ሰውዬ ንጉሴ ወጣት ትመስላለህ፣ ሌሎች እኮ አንተን ካስገቡ በኋላ ይወጣሉ፣ ምን ዷን አንዷን እንኳን አፈፍ አድርገህ ይዛ አትመጣም ወይ ይለኛል። እና እኔ እንደዚህ አይነት ሰው አይደለሁም። እንግዲህ ያ በዛን ጊዜ 6 ልጆች አሉኝ። የ6 ልጆች እናት ሞታብኝ። ስለ እሷ ሳስብ ስለ ልጆቼ ሳስብ ሌላ ጭንቀት ውስጥ ነበር እዚህ ሳሰላስለ የነበረውና እኔ አይመቸኝም። እና እኔ ከተኛው በኋላ ይወጣል እንዴ እላለሁ። ሁሉም አለቆችም ናቸው የፕሮግራም ሰዎችም ናቸው። አዎ ይዘላሉ ይወጣል ይላል። አሁን እዛ አንድ ይልማ ሆቴል የሚባል ሆቴልም አለው ኬክ ቤት ማለት ነው። ኬክ ቤት ውስጥ ስንገባ ጠዋት ቁርስ በልተን ስንወጣ አሁን የመጨረሻው የ7ኛ ልጄ እናት ገነት እዛ ትሰራለች። አያታለሁ፣ በጣም ቆንጆ ነች። እዛ የሚታየኝ እኮ እሷ ብቻ ነች፣ ሌላ ማንም ሰው እንደማይታየኝ ስለው በቃ እሷ በእኔ ይሁንብህ እኔ ላናገርልኝ ይለኛል። አንተም አታናገርልኝ ከሆነ እኔ አናገራታለሁ አልኩ እና ጠዋት ተነስቼ ያው በቃ እንቅልፍ አሳጣኝ። ያ ልጅ ማለት እኮ ነው። መጨረሻ ጠዋት ተነስቼ ስሟንም ያው አጥንቻለሁ። ነገነት አቤት። እኛ እንግዲህ ፕሮግራም እንትን ስራ ነው የምንውለው፣ 12 ሰዓት ነው የምንመለሰው። የሆነ ሰው መልእክት ይዞ ይመጣል አንቺ ጋር እና ይህን መልእክት ለእኔ አቆይልኝ አልኳት። ያው እሺ አለችኝ። ስመለስ ሰው ይመጣል ኧረ የለም የለም አዎ በቃ እኔ ራሴ መጥቻለሁ አልኳት። እና ምንድን ነው ስትለኝ፣ አይ እንግዲህ በጣም ለቁም ነገር ፈልግሻለሁ፣ ጉዳይ አለኝ እና ከአንቺ ጋር መነጋገር ፈልጋለሁ። ፈቃድሽ ከሆነ እዚች አልጋ ቁጥር እንድትመጭልኝ ፈልጋለሁ ስላት፣ በጣም ተጨንቃ እሺ 3 ሰዓት እመጣለሁ ስራ ከጨረስኩኝ በኋላ ነች። እዛ ጊዜ የዛ የባሌ ጎባ አስተዳደር ሁላችንም ሊጋብዙን አንድ ቦታ ወስደውን በጣም ነበር ስንከበር የነበረው በዛን ጊዜ። ይሄ በስንት ነው? በ88 አካባቢ ነው። 88 ምሳ ማለት እራት ሊጋብዙን አንድ ቦታ ገባን። ጨዋታ ለካ 3 ሰዓት አልፏል። 4 ሰዓት ሊሆን ስወጣ ከነሱ ጋር እንጂ በቃ ተቀላላ ሰው አረስቻታለሁ። ራቅ ብዬ ሳያት ከዛ ተነስታ ወደ ቤቷ ልትሄድ አየዋል። እየሮጥኩኝ በቃ የሙጥኝ ብዬ አስኳት እና ያ ልጅ ደግሞ አገዘኝ። ያው በቃ ከእንግዶች ጋር ስለነበርኩ ነው፣ በእነሱን ረግጬ ለመውጣት ስላልፈለግኩ ነው እባክሽ ምናምን አልኩ እና ልጁን ቤቷን ይዞ ወስዶ አስፈቅዶ ይዟት መጣ። ሲመጣ በዛ ሌሊት
ከጨዋታ ውጪ ምንም ያደረግነው ነገር አልነበረም ስለው ያ ለቁም ነገር ስለነበረ ነውና ብለን ተጫወትን አመጣጣው አጥሩ እንዳልነበረ ይበቃ አንድ ያው ባሌ ጎባ ማለት በዛን ጊዜ ምንም ነገር ተስፋም ታደርግበት አልነበረም እሷ በጣም የምትታይ አንድ ቆንጆ ልጅ ነበረችና እኔ ወደ አዲስ አበባ ልመለስሽ ትምህርትሽ ላስጨርስሽ ከቤተሰቦች ጋር ትሆኛለሽ ምናልባት በተቻለ መጠን አንድ ሁለቴ በሳምንት እንገናኛለን ከዛ እግዚአብሔር እንደፈቀደ ይሆናል ስላት በማግስቱ ቤተሰቦቿን ጠይቃ ፈቅደውላት መልሳለሁ አለች መልሳለሁ ስትል ለካ ያ የይልማ ሆቴል ልጅ የሆነ ችግር አለበት ተሰማ ችግር ነው ችግር መጨረሻ በቃ እሱን ማስፈቀድ ነበርባት በቃ አስፈቅጂ የሚከፈል ነገር ካለ ደግሞ ያቅማችን ሁሉ ተጋግዛለንና ነገር ይዋልኳት ለሶቿን ደውላ ሻሏት እሱንም ብዙ ጊዜ እዛ አካባቢ ነበር በቃ ከባለ ስልጣኖቹ ከነሱ ጋር አብሬዛ ስለመላ ስለመጣ ያኛ ስለሚያይ አይ በቃ እንደዚህ ከመሰለ ሰው ጋር ተዳር አድርጌ ወደ አዲስ አበባ ሄድ ነው ማን ነው እሱ እንደዚህ መሰለ ይሄ እንደዚህ ንጉሴ ይባል እንደዚህ አው ኦ በይ ከዚህ በፊት ብርጭቆ ሰበርሽ ኬክ አበላሸሽ እንደዚህ እንደዚህ ብዬ የቆረጥኩብሽ ገንዘብ ለትራንስፖርት የሚሆንሽን ብር ይሄን እና ይሄን አድርጎኝ ነበር ብለሽ እንዳትናገሪው አደራ ብሎ ሸኛት አው ሸኛት ከዛ ያው ኦሮሚያ ነበር ይሄ ነው ኦሮሚያ ደግሞ በእንዴት የመሰለች በዛን ጊዜ ምን ትባል ነበር አንድ በጣም አዲስ ኮብራ ኮብራ መኪና አቶ ብርሃኑ ነበር በዛን ጊዜ ብርሃኑ ጀምበሬ ናቸው የመምሪያ ኃላፊው ቤት ድረስ የካ ነበር ቤቷ የካ ሚካኤል ሂዶ አደረሱ ብጻትን ወለድን ያ የዚህ የትምህርት የኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ውጤት ነው ብጻት ማለት ሁላችንም ታውቃላችሁ እሺ አንድ ይሄ ነው አንድ ጊዜ ደግሞ ሙስጠፋ ሀውስ የሚባል ጓደኛችን አሁን ያው አሜሪካ ነው ያለው ከሱ ጋር ብዙ እጅግ በጣም ቁም ነገር አርገናል ምን ያደርጋል መሰላችሁ አንድ ጊዜ የሆነ ሰው ባለ 25 ብር ካርድ የውጭ ብሎ ሰጥቶናል እቺ ካርድ ሞባይል ውስጥ ለማስገባት ይቸገራል ሲቸገራ ይሆን ሙስጠፋ ምንድነው በቃ አይን ሃይሰራን እና አባክን ካብዬ ሁለት አንዱ አስወላር ነች ነጭ ሌላኛው ደሞ የጽሁፍ አለችኝና የሶላር ዋሰጠው የሶላር ዋን አንድ እንደዚህ ያረጋለ አንድ እንደዚህ ያረጋለ ምን ግራ ገባው አሁን አይገባል አሁን ይገባል አሁን እንደዛ ሲበቃ ሲከል ሞት በጣም አሳዘንከኝና እንካብዬ ያቺ ሳይት እሱን ሰጥቼው ያቺ ብሯን ሞላ አንድ ጊዜ ደግሞ ያው መሰለዋቆ እዚያ አካባቢ አለ ከመሰለዋቆ ፊልድ ተላክን አቶ አየለ ነው በርሽፌራችን እንደምን ብለን አሶሳ ደረስን ብቻ በጣም ልቅ አደጋ ነበረ እግዚአብሔር አትርፎን አሶሳ ደረስን 4 ሰዓት ተኩል 5 ሰዓት አካባቢ አሁን ልክ እኔና አየለ አብረን አንድ አልጋ አንድ መኝታ ቤት አደረን እሱም በቃ እየረበሽኩት አላስተኛልኩትና ለሊት ወደ ቤተክርስቲያን ሄዳለሁ በቃ አስተኛኝ ይለኛል እኔ ጨዋታ ፈልጋለሁ የተጫወትን በቃ እሱ ወደ ቤተክርስቲያን ሊሄድ ሲል እኔ ወጣ ወደ ግቢና ምን ይሆናል አስቀድሞ ገና ወደ ደብረሲና ስንደርስ ደብረሲና መንገዱ ሲሰራ ስለነበረ መንገዱ ሱቶ ወደ መሃል ሜዳ ወስዶናል አየለ ወደ መሃል ሜዳ ነው ወሰደ ብዙ ኪሎ ሜትር ከተጓዝን በኋላ የሆነች ሴት ያዘለች ህፃን ልጅ ያዘለች አገኛትና አንቺ ይሄ ወደ ደብረሲና የሚወስድ መንገድ ነው ሲጠየቃል አንተ የኔ ጉድነህ እንዴ ያለችው መሬው ነው የኔው ጉድ በልበል ወደ ኋላ ተመለስና በዛ አይደለም መንገዱ አልበቃይን ሁሉ በስጭታለው አሰሳስን ደርስ በማክስቱ በቃ ማንጎ
እኔ አግኝቼ ማንጎ ለሊቱን ሁሉ ስለቅ ማደርኩና ዝም ብዬ እበላለሁ በቃ አዲስ አበባ እያላገኘሁኝ ያለሁ መጨረሻ መንገድ ላይ ስንጀምር በምንድን ነው በዚህ በማዳበሪያ ገዛ ስንገዛ ትልቅ ወጣና ውሃለኝ ከንፈሬ እንዳይበላሽ ብዬ 11 ሰዓት ተነስተን ስንጓዝ እኔ እበላለሁ መሰለ ምን ይለኛል አንተ ገና እኮ ነው አልነገም ይለኛል እኔ ምን አገባኝ ይንጋ ስለው በጣም ቃል እኔም ስጠኝ አለኝ እኔም ልብላ አለኝ ትላላው በል እንግዲህ ከፈለክ አንተ ብትና ይሄ ከመሰለ ጋር ያሳልፍ ነው አንድ ገጠመኝ ነበረ ፍቃዱ የፍቃዱ መርጊያ ደግሞ አንድ እንትን አለ አቶ ዲጋ አዎ አደ አቶ ዲጋ የሚባሉ እዚህ ነበርና እሱ በቃ ከዚህ ከሬዲዮ ስቱዲዮ አይወጣም ሁሉ ጊዜ ጧት ገብቶ አየር ምንም ያስገባል ለካ አንድ ጊዜ አቶ ዲጋ ጭንቅላታቸው መጥቷቸዋል መስኮቱን መስኮት ከፍቶ ስለሚቆልፈው ግንባራቸው ቁስል በቁስል አድርጓቸዋል እና እሱ ይሄድና ወጭ አርጎ ያሳክማቸዋል መጨረሻ አንድ ቀን እኔ ቁጭ ብዬ ከሱ ጋር እየተጫወትኩ ያለው ወንድ አለ ዳውን በዛ ሲያል ጭንቅላቱን ይመቷል አሁን እኔ ሌላ ይናገራል ብዬ ነው እንዴ ምን አረኩ አቶ ወንድ አለ ምን አረኩ ምን አጠፋ የልጆች አባት እኮ ነኝ ምንድነው ይላል አንተ ምን ሆንክ እንዴ እኔ እኮ ነኝ ማሳክመው ማን የሚያግዘኝ መሰለ ብር እኔ እኮ ነኝ ወጭ አድርገኝ ማሳክመው ይላል ተረፍኩ እኮ ነው የሚባለው ስለ እንዴ እኔ አቶ ዲጋን አሳክሜ እንደገና ደግሞ የሰው እንዴት አድርገህ ላሳክም ነን አለኝ ሌላ ደግሞ በዚህ አጋጣሚ መቼም ትንሽ ሙራድ አለ እንዴ አታለ ሙራድ አሳጥረው በቃ እኔ አሁን ትንሽ ላሳጥረውና የሙራድ ሽልተው ዋናው ነገር ወደ እዚህ ስራ ስገባ እጅግ በጣም ፈልጌው ወድጀው ነበረ ስወጣ ደግሞ እጅግ በጣም እየናፈቀኝ እያፈቀርኩት እየወደድኩት ስለወጣ እግዚአብሔርን በጣም አመሰግናለሁ የእናንተን እድሜ ይጨምር አቶ ዘነበ ሲመለሳለሁ እንደው አሁን ላሉት ለማከሉ ሰራተኞች የሚያስተላልፉት መልእክት ካለ አጥር ባለመልኩ አሁን ላላችሁ ተወጣጥ የሥራ ባልደረቦች የማስተላልፍላችሁ መልእክት አንድ የቤት የፍቅር ቤት ነው የሙያ ፍቅር ይኑራችሁ ነው የምለው መጀመሪያ ስትገቡ ወደዚህ ቤት አንደኛ የዚህ ኢንቫይሮንመንት እና የውጭ ኢንቫይሮንመንት ምናልባት ያለው ከማህበራዊ ኑሮ አኳያ እኩል ላይሆን ይችላል ስለዚህ እዚህ ያለውን ማህበራዊ ኑሮ የበለጠ አጎልብታችሁ ፍቅሩ አንደኛ ከሙያ ባልደረባ ጋር ሁለተኛ የሙያ ፍቅር እዚህ እኛ 40 አመት ቆይተን ለእውነት ንገራችሁ ሌላ የስራ ክፍልም ሄጃቸዋለሁ ከፍተኛ የሆነ ምንም ነገር በተለያየ መጻሕፍቶችን ያነበኳቸው ምንም አይነት እውቀት አላገኘሁም ገና ይቀረኛል እያልኩ ነው እያሰብኳለሁ ለምን በጣም ሰፊ በጣም ጥልቅ የሆነ ሙያ ነው ያለው እና እያንዳንዱን ምናልባት የቴሌቪዥን ፕሮግራም ዝግጅት ብቻውን በጣም ሰፊ ነው የሬዲዮ ፕሮግራም ዝግጅት በጣም ሰፊ ነው በእኛ ጊዜ የነበረው የቴሌቪዥን ፕሮግራም አዘጋጅ ዱዋል ፐርፐስ ነበረው ሬዲዮ ፕሮግራም አዘጋጅ ነበር የፊልም ባለሙያም ነበረ እና ሁሉንም ይዞ ስለሚሄድ በጣም ሰፊ እውቀት ጥልቅ የሆነ እውቀት ለማግኘት አሁን ያላችሁት ብዙ መጽሐፍ አንብቡ ምንም አይነት ትንሽ ፕሮዳክሽን ትሁን በዛ ፕሮዳክሽን ላይ
سفي تفرس ستاتشو كمن أصاب اندمن اتشه عيتاتشو تاكتاتشو لما ساكرم لما وعيتم سفي وقت لنوري أصفر لغان بزوك زي بزوك زي الزين كاقبايا پروغرام أزغاج هناتشو كاقباتشو راساتشو لتجيت ما قالت على باتشو راساتشو لتجيت كالا قالتاتشو عندو ما يتنيا ያዘጋጃችሁ ትን ፕሮግራም ከተቸባችሁ መታቆርቁ ከሆነ ኖ ሞር ፕሮግራም አዘጋጅ ብታው ትቻላችሁ ፕሮግራም አዘጋጅ አላችሁ ፕሮግራም አዘጋጅ ወይም በሌላው በካሜራ ባለሙያ በድምጽ ባለሙያ ሌሎቹ ምስል ከማን አቀናበር አቋያ ያለ ባለሙያ ሆናችሁ በዛ ላይ ራሳችሁ ለትችት አጋልጣችሁ ያንን እንዴት አርግ ያስተካክዬ ለተመልካችን እና ለአድማጭ ላድርስ የሚለውን ሰፊ የሆነ ጥልቅ የሆነውን ባህር ካሁኑ መጽሐፍ በማንበብ ሙያችሁን አዳብሩ ነው ምላችሁ። በተረፈ መጽሐፍ በማንበብ ብቻ አይደለም ማህበራዊ ኑሯችሁን ማጠናከሩ ይሄ የፍቅር ደብር ነው። ሙያው ደግሞ በፍቅር የታጀበ መሆን ስላለበት ያንድ ሰው ፕሮዳክሽን አይደለም አንድ ፕሮግራም የዶክተር ገበየ ፕሮግራም አይደለም አንድ ፕሮግራም የፍቃዱ ፕሮግራም አይደለም ፕሮግራሙ ከበር ጀምራል ዛጋ ጥበቃ ያለው እዚህ ክፍል ውስጥ የምታጸዳው እኛ ምን ጋራ ልጆች ናችሁ እኛ ልጆች ያፈራነው እዚህ ነው ልጆቻችንን ፍቅር አሳደረንባቸዋል በዚህ ቤት እናንተም ለልጆቻችሁ ፍቅር የፍቅር ደብር መሆኑን እንድታሳያቸው ይሁን ነው ምለው በተረፈ መልካም የሥራ ጊዜ እመኝላችኋለሁ። አመሰግናለሁ አቶ ዘነበ አቶ ፍቃድ አቶ ንጉሴ አሁን ለበመጨረሻም ለማዕከሉ ባለሙያዎች የሚያስተላልፉት መልዕክት ካለ የሁላችሁ አሁን የተደማመጥን ነው አሁን ዋናው ትልቁ ነገር ለዚህ ግቢ ትልቅ መሰረት ሊሆን የሚችለው ግልጽነት ነው። ግልጽነት የሌለው ስራ ምንም ውጤት ሊያመጣ አይችልም። ሀሜት የትም አያደርሰንም። ምን ተማማ ከሆነ እያደመጣችሁኝ ነው? እሺ ባካችሁ አንድ ጊዜ አልኩ ያለው ለዚህ መስሪያ ቤታችሁ ትልቁ እድገት እናንተው ራሳችሁ ናችሁና ግልጽነት እንዲጎድልባችሁ አያስፈልግም። መፈራራት የትም አያደርስም። መፈራራት ካለ እድገት የለም። መፈራራት ካለ ብልጽግና የለም። መፈራራት ካለ መማማር የለም። እያንዳንዳችን በዚች ግቢ ውስጥ በስራ አንጻር ብዙ ልንኮራረፍ እንችላለን። ከዚህ ግቢ ውጭ መውጣት የለበትም። ከዚህ ግቢ ውጭ ከወጣ ሌላ ሆኗል ማለት ነው። መኮራረብ ለስራዎቻችን ትልቅ እንቅፋት ናቸው። አንዱን ካንዱ መማር የሚችለው በመወያየት ነው፣ በመሳሳቅ ነው፣ በመመካከር ነው፣ በመደጋገፍ ነው። እኔ እዚህ በነበርኩበት ጊዜ አንዱ ካለቃ ሲጣላ አልወድም፣ በጣም ያስጨንቀኛል። ካለቃ ጋር መጣላት ማለት አለቃ ለዚህ ስራ ከፍተኛ ኃላፊነት አለው። ያስጠላው ምንድነው? ያስቆረፈው ምንድነው ብለህ ቀጥታ ከሱ ጋር ሄደን መነጋገር መቻል አለብን። ካልተነጋገርን እሱ አሁን በያዘው መንፈስ ብቻ ነው የሚሄደው፣ ይጠምዳችኋል። ከጠመዳችሁ ደግሞ እናንተ ሁሉ ጊዜ ትሸማቀቃላችሁ።
كتشما كاكاتشو دمو لم تصورت سرا هلو نت اذير دماتنو عرفت نقرو اي سرا ياو بچم بيراونو ميانيقا قراتشو يالو يا دامتاتشو نيندالونا يقابانيال اني يالكو يالو قلسنت يليلو اسرا كالل اهونو ميه ادغت اي نورو ይቺ አሁን ለደረሰችበት ኤጀንሲ ያንዳንዳችሁ ያልደከማችሁበት ምንም ነገር የለም ደክማችኋል እንግዲህ መጨረሻ መድረስ ያልመጣን ነገር መኖራ እኛም ሁላችንም ተፋክተናል ይህ ቀላል ነገር አይደለም አሳልፋችሁ አትስጡ አሳልፋችሁ ምትሰጡ ከሆነ ነገር ሁሉ ማለት ይህን እዚህ የተቀመጠውን አዳራሽ ካሰራችሁበት ካጠቀማችሁበት يتطلعوا سو مسارق اودو يا يا اثارو كزي وچ ايوطا كزي وچ كالوطا ايه سلامنا ايه فكرنا سلازي بسراوچاچو قنا املكاتك دي نوراچو غلسنت اغابرو امسكناو امسكناو I'm gonna make you mine.
Thank you.
Yeah, get it, guys! Go! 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 Go!
ستوتا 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 من دونالتا جالتا ستوتا بوندنو
يبون يسلبك بلد مكنياتو تشالو عندنياو باونور باقراتو بمكايدو يرغتك بكاسي انصار لتوبيا لتنلاقو يتوبيا داسي قدل تخاطو اندتادرقو بماسر بوندو يانشي بوند بر تغسو ستواجو كتوبيا لماس بانس مالن انا بوندو يتوبيا بوتا بكسن لتاقونو ولتنيا بوندو بوندو لان تكمو تشالو ولدي نوروان ينن كلمات بانكوا بمنغاغر تكموچاچو تاسكبرالناچو ሁለተኛ ቦንዱ በትርጫቄ እንደዚህ ነው ሶስተኛ ፍቶታ ይሰጠው በሶሻል ኮሚቴው መታደራ ደግሞ እንድታቆም ነው የማከሩን ሰራተኞች ይሄንን በትክክል እንዲረዱ ስለተፈለገ ነው ሌላ በፕሮግራማችን መሰረት ፕሮግራሙ የተጀመረው ከ6 ሰዓት ጀምሮ ነው አሁን በነሳት አቆጣጠር 11 ሰዓት ካለ ላይ ያለ ነው ስለዚህ አንድ 10 ደቂቃዎች ኖሩና በዚህ ፕሮግራም መሰረት የመዝጊያ ስነ ስርዓትና የፕሮግራም ስነ ስርዓት ይከተላል አሁን አቶ አንተ በገለጸው መሰረት ስለዚህ ፕሮግራሙ ወደፊትም በዚህ አይነት ደማቅ ሁኔታ እንደሚቀጥል ነው ሁሉም እኛ በሰራ ያለው አባላት ሁሉ መንፈሳችን አሳባችን ከእናንተ ጋር ነው እናንተም ከኛ ጋር እንደሆናችሁ ነው እናምናውና እናመሰግናለን አንዳንድ ጊዜ በጣም ይወጣ አንዳንድ ጊዜ ማሬት ነው የሚነካው ይሄን ያያችሁ ታይታችሁታል አሁን ግን ያለንበት ደረጃ በጣም ጥሩ አሁን ላለው ለሚከተለው ጀነሬሽን ጥሩ ይሆናል ተውልድ ማለት ጥሩ ይሆናል ብዬ ነው የምገምተው አሁን የነበረው በፊት ታውቁታላችሁ አሁን እየተስተካከለ ያለው መጀመሪያ በኢንስቲትዩት ነበር አሁን ኤጀንሲ ስለዚህ ኦልሞስት ያለቀ ነው ሁለተኛው ዓመት ተብረት ትማሽ በዚህ ዓመት ጋር ስለሆነ ምንም አይሆንም 2009 ዓመት ተብረት አይሆን ተግባራዊ ይሆናል ነው ያለበት ደረጃ ጠቅላይ ሚኒስትር ያለው አይሆን ያ ተናከረ ያለቀ ነገር ነው ይሄ በእናንተ ትግል ነው ዛሬ እኛ እኔ አጭር ትናንትና በተወሰነ ጊዜ መጣችሁ ቀላል እንዳይመስላችሁ ትግላችሁ ከባድ አስቸጋሪ እንደሆነ እንድታውቁ አንድ ነገር ልንገራችሁ ተስፋዬ መናገር ነበረበት ተስፋዬ ቀን ወጣለ አለበት ተስፋዬ ቀን ነው የፕላዝማ ቴሌቪዥን ጀመርሲት ኮሚቴዎች ነበር ያው ክርክራን ብዙ ነገር አብያም ማንሳት አስፈልጋ ያለ ተስፋዬ የሚናገረው ሴቶችን እንዴት እንደምንደግፍ እንዴት ምን እንደሚሰራ ይሄን ነበር የሚናገረው ለማን ነው ማንጋው ነው ወይዘሮ ገነት ወይዘሮ ገነት ተስፋዬ የሚናገረው ሳይሆን የሚያደምጡ የነበረው የሚያስቡት ለራሳቸው የሚያስቡት ነበርና ስሙ እናንተ ሴቶቹን ከመጨቆን ወደ ኋላ አትሉ ሴቶች ናቸው ወይዘሮ ገነት እኔ እኮ ሴቶችን ይፈቅዱ አይደለም በጣም ከፍተኛ የሚያስደነግጥ ነበር እሱም የሚናገረው አለ ሴትዮዋ የሚያስቡት አለ ግን እየተጣጣሉ አይነት ደረጃ የነበረበት የራቀታው ነው የውጥፋ አለ እሱ ደግሞ ጂሌ ነገር ነው የሚሰራው ቢሃይንድ ዘ ስክሪን ማለት ነው የገና የፋሲካ ባሮቹ በሬ ይታረዳል በሬ ለማረድ ሰው ሲያጥራ ከሚያጥሩት የማንዱ ፈንታውንም ሌሎቹም ያጥራሉ አረቂ ገዛል ሲጠጡ ያጥራሉ የትስ ግማሹ ቁማር ጨዋታ ግማሹ አሁን አብርሃም ወስ ማረክ ይስተጣ ቆይቶ ሰክሯል ይሄኛው ማረክ ይስተጣ ቆይቶ ሰክሯል አሁን በግ ሊታረድ ወለስ ጋር ይታሽኖን አስተውሳለሁ ሲታረድ አብርሃምና ፈንታው ሊታረድ አሁን አንተ ይሄን ልትመጣ ነው ይለዋል ፈንታው
أنت هم تناك لي أنت تحكمي بس بتعرف أبراهامون هنا بونات كم كا ديرانة قبلنا فنتاو مدري شكا ميدان هم مدري شكا ميدان بوالا عنداتشو بنتنيو بنتو زكاونا عندهم عنده ودوالا عنده كتنين نصر يروج يروج مالو وركاتا كتا مدري شكا بلينا مجد بسوهي مسرابيت almost عليك الله ناول لون تلنا أكبر وندال سيناك سميتاوي سميتاوي سوى بتاعم طورنا قل ميناكرو خالبونا والا يبيتك من طوز جالة يبيتك من طوز ما چرشو از عطو دمكا اغنى منسترين دورنو زارة تسابة سب ينيا تتكلو almost يلم مالك تشارف مكا يلم እኔ ደግሞ ያው እየተማርኩ ነው ግን አለ ገባለው አብሬ እኔ ሶቹ ከሳካ ያለ ወንድ ያለ ካለት ነው በቃ ያው ደምሳውን ኮርነር አርገውታል ዳምፕ አሁን ዳምፕ ደግሞ ሌላ አሁን እኛ ጋር የለም ሌላ መስሪያ ቤት ሄደ እሱ መናገር ይችላል አንተም ተናገር ምናምን ብቻ አለ አይደለም ሰው ፈራ ወንድ ያለ እጁን አወጣ እኛ ጋር አድሎ ተሰጥቶብናል هم بلاهم جالبوا داون يه هنا في لنا كم لراسا شلون جيسو روح مواقع جيسو لليلة عدلهم يه نيان كنلو يراسا شلون هسا بيقول ليه نو كور مينسترا هذا لهم نكا هون عايشين في مدلول نام قبل تسوق بس أنا مطر أو بكاي في سنة نام تسوق كذا يا شيء عند ثار موغر نا كم سعر يجي إيجستا عن لتنيا لبجي ሚኒስቴሪያው አትመለመሉም በተለያየ አቅጣጫ መናገር ጥሩ ነው አንዳንድ ጊዜ መጥቶም ከፍተኛ አመራር ጋር መናገር ጥሩ ነው እኛም ተውት ሁሉንም ተውት ግን ለጉብኝትም ያስደስታችኋል እና ተመልከቱ እርስዎም ይምጡና ይዩት ሲያዩት እንደው ለመዝናኛም ደስ ይለውታል አለ አነጋገሩ በጣም አሪፍ ነበር የሚስብ አይነት አነጋገር ነበር ሚኒስትሩ መጡ ሚኒስትሩ እንዲህ እየዞሩ እያዩ እዚህ ጋር ሲደርሱ ይህ ግቢ በጣም የተለየ ነው እና ዶክተር ገበየ ቢሮ ተሰጠኛል አሉ ጀረ ሁሉንም ውሰዱት ብዙዜ ነው ያመጣቸው እና ሰውየው በጣም ደስ አላቸው እዚህ ተናገሩ አንድ ተርኖቨር ነው የመስራቤት ከዛ በኋላ አውቶማቲክ ሁሉንም ደለጌት አረጉ ወደዚህ እና መዋቅሩ እንዲጠና ሶስተኛ ይሳክ ክቡር ሚኒስቴር ሰው ይናገራሉ ግን የተናገሩትን ይቆጣጠራሉ ምን የት እንደደረሰ ነው ይሳክ ተናገረ ሳቁ ከዛች ጊዜ ጀምሮ መስሪያ ቤታችን ኦልሞስት እየተቀየረ አሁን ያደረበት ደረጃ ላይ ነው ያለው ይሄ ነው አሁን ያለው ኦልሞስት ኤጀንሲ ደረጃ አሁን ያለነው ሰፖርት ሆነ መስማት ሌሎችንም በሚቀጥለው እንደሚቀጥለው ይሆናል ማከሩ ዝድ ደረጃ የደረሰው ዝም መስሪያ ቤት ውስጥ ባሉ ትልቅ ሰዎች ነው ዝም መስሪያ ቤት ውስጥ ሆነን እንጣላለን እንሰዳደባለን ያው የቼ ሬዲዮ ስቱዲዮ አለ ቺኔ ሲገባ የሳይንስ ሬዲዮ ፕሮግራም አስተባባሪ ምን ይገባው ወራፋንም እንደባው ቀረጻ ሲገባ ማለት ነው አንዳንድ ጊዜ በተለያየ ምክንያት ዘግየት ስትል የሚቀጥለው የተዘጋጀው ይግባ ይባላል እኔ አማ የሳይንስ አስተባባሪ ነኝ ክፍለ አደራ የአማርኛ አስተባባሪ ነው ኃይለ ስላሴ በየነ የሶሻል ሳይንስ አስተባባሪ ነው እጀታ ነገሪ ደግሞ የእንግሊዝኛ አስተባባሪ ነው ታችሁ ያ ጋር ተጫውተን እንደዚህ አድርገን እኔ ደስ ብሎኛል ምክንያቱም የድሮ ጓደኞች ናቸው ያውኖቹ ልጆች ናቸው አይሆን እነዚህ ልጆች ከነዚህኞቹ ከነባሮቹ ኤክስፒሪየንስ እያደረጉ ከሄዱ በፊት የነበረውን ፔን አሁን እነዚህኞቹ አያውቁት ነው መስራት የሚችልበት ሁኔታ ነው ስትሄድ እኮ ታውቃለህ አንድ የሬዲዮ ፕሮግራም አዘጋጅ ከሆንክ የቴሌቪዥን ፕሮግራም አዘጋጅ ከሆንክ ጽዳት ስታጸዳ ስትናገር ድምጿን ትሰባለህ አሁን ሆኖ ይቺ ካስታል ካስቶላት ፈቃዱ ይችን ያዛል ይህ ያሁን ጊዜ ጎረቤታችን ነው ብዙ ነገር ሲሰራልን የነበረ ነው ዛሬም ስፖንሰራችን ነው ብዙ ነገር ሰጥቶልናል በጣም እናመሰግናለን አይ ሆፕ ለወደፊትም በዚህ ይቀጥላል የብሔራዊ አልኮል የሱን ደግሞ ልንገራችሁ ከፍተኛ የሆነ ቁርኝት አለው ከዚህ መስሪያ ቤት ክብሮን የመጣን እናከብራለን አብሮን ሊሰራ ፈቃደኛ የሆነ ሁሉ እናውቃለን ከጎናችን እንደሆነ እናውቃለን ምስጋናችን የላቀ ነው በጣም እናመሰግናለን ለሚቀጥለውም አይ ሆፕ በጋራ እንደዚህ እንደምናደርግ እኛ ምናልባት ተኛ ብንል
እናንተም እንደምትቀሰቅሱ ነው ነው በዚህ መልክ እንጓዛለን ይሄ መስራሪት ትልቅ ደረጃ እናደርሰዋለን ዝግ መኖራችን ሳይሆን ወጪ ሆነን አምባሳደሮች መሆናችን ለዚህ መስራሪት መስራት የለብን ይሄ መስራሪት ማለት ያንዳንዷ አሁን በኢትዮጵያ ውስጥ 32187 አንደኛ ደረጃ ትምህርቶች አሉ 32187 ትምህርት ቤት ነው ተማሪ አይደለም እየነገርኳችኋለሁ ይሁን ይሄን መስሪያ ቤት ነው የሚጠብቀው ቴክኖሎጂን በተመለከተ እያንዳንዱ ጊዜ ያለው የሁለተኛ ደረጃ 2622 አሁን ያለውን ካረንት ነው እየነገርኳችኋለሁ ለን አብረን እየሰራ ነው የምገልጸው አይሆን በዚህ ብንሄድ ይሄኛውን ቢከራከር ጥሩ ስራ አልሰራህም ነው ዝንጋ ጥሩ አልሰራህም ግን ዝጋ ጥሩ አልሰራህም ጥሩ ስራ አልሰራህም ማለት ተማሪዎች ጋር ኢፌክት አለው ማለት እናም እናስመዘግብ በየጊዜው ደግሞ እኛ እየተገናኘን ልምድ እንድንለዋወጥ አደራላለሁ አመሰግናለሁ ግን ስንዴ ቀረ የተሰጠው አምስት ነው ለማዘጋጀት ያለ እንደዚህ ጽሑፎች ለማዘጋጀት ከዛ ለሱ የሚሰጠን አስተያየት መስጠት ይቻላል እሱ ይቻላል